አሁን የምንመለከተው ስለ ፐርስፔክቲቭ ነው። ፐርስፔክቲቭ 3 ዳይሜንሽናል ኦብጀክትን አኪዩሬትሊ ለመስራት 2 ዳይሜንሽናል ፕሌን ላይ ማለት ነው አኪዩሬትሊ ለመስራት የሚያገለግል ኮንሰፕት ነው። እንዲሁም ኦብጀክታችን ምን ያህል ቅርበት አለው የሚለው ኮንሰፕት የምናውቀው በፐርስፔክቲቭ ሐሳብ ነው ማለት ነው። ስለዚህ ባለፈው እንዳየነው 1 ፖይንት 2 ፖይንት 3 ፖይንት ፐርስፔክቲቭ እናያየነው። ኦፍ ኮርስ 4 ፖይንት 5 ፖይንት ፐርስፔክቲቭ አለ። እነዚህ በሊኒየር ፐርስፔክቲቭ ስር የሚመደቡ ናቸው። ይህም ማለት ምንድነው? ቫኒሺንግ ፖይንት ሆራይዘን ላይን ላይ ያረፈ ማለት ነው። ስለዚህ በሊኒየር ፐርስፔክቲቭ ስር የሚመደቡ ናቸው ማለት ነው። ስለዚህ አንድ ባንድ እንመለከታለን። የመጀመሪያው 1 ፖይንት ፐርስፔክቲቭ የምንለው ነው። የመጀመሪያው 1 ፖይንት ፐርስፔክቲቭ የምንለው ነው። ስለዚህ ይህን ስንሰራ መጀመሪያ ምንድነው የምናደርገው? ሆራይዘን ላይ ነው የምንሰራው። ስለዚህ በዚህ መልኩ መጀመሪያ ሆራይዘን ላይናችን እንሰራለን። ይህ ምን ይባላል? ሆራይዘን ላይን ይባላል። ሆራይዘን ላይን ማለት አይ ሌቭል የምንለው ነው፣ ወይም የተመልካቹ የአይን ከፍታ ኦብጀክት ስንመለከት ማለት ነው፣ የአይን ከፍታ ማለት ነው። ስለዚህ ይህን ከሰራን በኋላ መጀመሪያ የምንሰራው ምንድነው? ዲያጎናል ላይናችንን ልናገኝ የምንችልበት ቫኒሺንግ ፖይንት ነው የምናስቀምጠው። ለታሳይ እዚህ ጋር ነው ቫኒሺንግ ፖይንት ብለን እናስብ። ስለዚህ ከዚህ በመነሳት ዲያጎናል ላይናችን ነው የምንሰራው ማለት ነው። ስለዚህ ይህ የመጀመሪያው ዲያጎናል ላይን ነው ብለን እናስብ። ዜን ኦብጀክታችንን ሊያሳየን በሚችል መልኩ ሁለተኛው ዲያጎናል ላይን ከዚህ በመነሳት በዚህ መልኩ ይሰራል። ዜን ሶስተኛው ደግሞ ከዚህ በመነሳት ሶስተኛው ዲያጎናል ላይን ይሆናል ማለት ነው። ስለዚህ ኦብጀክታችንን በዚህ መልኩ ማግኘት እንችላለን ማለት ነው። ስለዚህ አንድ ቫኒሺንግ ፖይንት ያለው ማለት ነው። ስለዚህ ከአንድ ቫኒሺንግ ፖይንት በመነሳት ዲያጎናል ላይን ሰርተን በዚህ መልኩ ኦብጀክት አገኘን ማለት ነው። ስለዚህ ለ1 ፖይንት ፐርስፔክቲቭ ቀላሉ ምሳሌ ምንድነው? ስትሬት ሮድ ወይም ቀጥ ያለ አስፓልት ስንመለከት 1 ፖይንት ፐርስፔክቲቭ በዛ መልኩ መግለጽ እንችላለን። ስለዚህ ይሄ ቫኒሺንግ ፖይንት እንለዋለን፣ ይሄኛው ዲያጎናል ላይን እንለዋለን፣ ሌላኛው ይሄ ሆራይዘን ላይን ነው የምንለው። ስለዚህ 1 ፖይንት ፐርስፔክቲቭ ማለት በዚህ መልኩ መረዳት እንችላለን። ይህ 1 ፖይንት ፐርስፔክቲቭ የምንለው ዘ ሲምፕለስት ታይፕ ኦፍ ፐርስፔክቲቭ ነው። እዚህ ጋር እንደምትመለከቱት አንድ ቫኒሺንግ ፖይንት ነው ያለው። ሁለተኛው 2 ፖይንት ፐርስፔክቲቭ የምንለው ነው። ሶ 2 ፖይንት ፐርስፔክቲቭ ላይ በተመሳሳይ መልኩ ሆራይዘን ላይን ነው የመጀመሪያው ስራችን የሚሆነው፣ ሆራይዘን ላይን መስራት ነው። ስለዚህ ሆራይዘን ላይን በዚህ መልኩ ከሰራን በኋላ በዚህ ጊዜ ደግሞ 2 ቫኒሺንግ ፖይንት ነው ሊኖረን የሚችለው። ስለዚህ እዚህ ጋር የመጀመሪያው ቫኒሺንግ ፖይንት እዚህ ጋር ሁለተኛው ቫኒሺንግ ፖይንት ካስቀመጥን በኋላ ከዛ በመነሳት የመጀመሪያው የቨርቲካል የኦብጀክታችንን የቨርቲካል ላይን አሲዩም ካደረግን በኋላ ከሁለቱ ቫኒሺንግ ፖይንት ሊነሳ የሚችል ዲያጎናል ላይን ነው የምንሰራው በዚህ መልኩ። ከመጀመሪያው ቫኒሺንግ ፖይንት የተነሳ ዲያጎናል ላይን ከሰራን በኋላ በዚህ መልኩ ከሁለተኛው ቫኒሺንግ ፖይንት ሊነሳ የሚችል መስመር ነው የምንሰራው ማለት ነው። ሁለተኛው ቫኒሺንግ ፖይንት ዲያጎናል ላይን ሰራ። ዜን ሌላ ዲያጎናል ላይን
ኦብጀክቱን ልናገኝ በምንችል መልኩ ከመጀመሪያው ቫኒሽንግ ፖይንት እንነሳለን። በዚህ መልኩ እንሰራለን። ይሄን ሁለተኛው ቫኒሽንግ ፖይንት ላይ ሊደርስ የሚችል ዲያጎናል ላይን እንሰራለን ማለት ነው። ስለዚህ ኦብጀክታችንን በዚህ መልኩ እናገኛለን ማለት ነው። ስለዚህ በዚህ ጊዜ 2 ፖይንት ፐርስፔክቲቭ እንለዋለን ማለት ነው። ይሄ ቫኒሽንግ ፖይንት 1 ላይ እዚህ ጋር ቫኒሽንግ ፖይንት 2 አለኝ። እነዚህ በአጠቃላይ ዲያጎናል ላይን ይባላሉ። ይሄኛው ሆራይዘን ላይን ነው የምንለው ወይም አይ ሌቭል የምንለው ነው። ቫኒሽንግ ፖይንት ማለት እነዚህ ዲያጎናል ላይን ኮንቨርጅ የሚያደርጉበት ነው። ስለዚህ በዚህ ጊዜ በሁለት ቫኒሽንግ ፖይንት ይህንን ኦብጀክት ስንመለከተው 2 ፖይንት ፐርስፔክቲቭ ይባላል። የመጀመሪያው ቅድም እንደገለጽኩት ሞስት ፕሮዳክት ስኬች ላይ የምንጠቀመው በዚህ ታይፕ ኦፍ ፐርስፔክቲቭ ነው። ምክንያቱም ሪዴብል የሆኑ ፕሮዳክት ኮንሰፕቶችን በፍጥነት ከ3 ፖይንት ፐርስፔክቲቭ አንጻር ስናየው ሪዴብል የሆኑ ፕሮዳክት ኮንሰፕቶችን በ2 ፖይንት ፐርስፔክቲቭ ማግኘት እንችላለን ማለት ነው። ሌላውና የመጨረሻው 3 ፖይንት ፐርስፔክቲቭ የምንለው ነው። በዚህ ጊዜ ምንድነው የሚለየው? 3 ቫኒሽንግ ፖይንት ይኖረናል ማለት ነው። ስለዚህ የመጀመሪያው ስራችን ምንድነው? ሆራይዘን ላይን መስራት ነው። ስለዚህ ሆራይዘን ላይን በዚህ መልኩ ከሰራን በኋላ ቫኒሽንግ ፖይንት የመጀመሪያው ቫኒሽንግ ፖይንት 1 ዜን ቫኒሽንግ ፖይንት 2 ዜን መሀል አካባቢ ላይ ቫኒሽንግ ፖይንት 3 ይኖረናል። ምንድነው የምናደርገው? የመጀመሪያውን የኦብጀክታችንን ላይን በዚህ መልኩ ከሰራን በኋላ ከሁለቱ የሚነሳ ከቫኒሽንግ ፖይንት 1 እና ከቫኒሽንግ ፖይንት 2 የሚነሳ ዲያጎናል ላይን ነው የምንሰራው። ስለዚህ የመጀመሪያው ዲያጎናል ላይን ዜን ሁለተኛው ዲያጎናል ላይን ስለዚህ ከቫኒሽንግ ፖይንት 1 የሚነሳ ሁለት ዲያጎናል ላይን እንሰራለን። ዜን ከቫኒሽንግ ፖይንት 2 የሚነሳ ደግሞ ሌላ ዲያጎናል ላይን እንሰራለን ማለት ነው። ሁለቱም ፖይንቶች የሚያገናኝ ሌላኛው ሶስተኛ ዲያጎናል ላይን ከቫኒሽንግ ፖይንት 1 የሚነሳ በተመሳሳይ መልኩ ከቫኒሽንግ ፖይንት 2 የሚነሳ ደግሞ ሌላ ዲያጎናል ላይን በዚህ መልኩ እንሰራለን። ዜን ከቫኒሽንግ ፖይንት 3 የሚነሳ ሌላ ዲያጎናል ላይኖችንም ደግሞ እንሰራለን። ኦብጀክቱን ሊያስገኝ በሚችል መልኩ በዚህ መልኩ እንሰራለን። ስለዚህ ይህ ቫኒሽንግ ፖይንት 3 የምንለው ነው እዚህ ከላይ የምንመለከተው። ስለዚህ ይሄ በ3 ፖይንት ፐርስፔክቲቭ ስንመለከተው ማለት ነው። ኦብጀክታችንን በ3 ፖይንት ፐርስፔክቲቭ ስንመለከተው በዚህ መልኩ ነው የምንመለከተው ማለት ነው። ይሄኛው ደግሞ በ2 ፖይንት ፐርስፔክቲቭ ስንመለከተው በዚህ መልኩ ይሆናል። ስለዚህ 3 ፖይንት ፐርስፔክቲቭ የምንለው ሞስትሊ በአርኪቴክቸር ላይ ነው የምንጠቀመው። በዚህ ጊዜ ሆራይዘን ላይን የምንለው ይሄ አለ። ስለዚህ ሆራይዘን ላይን ቫኒሽንግ ፖይንት 3 የምንለው ፖይንት ከሆራይዘን ላይን በላይ ከሆነ ዘኒዝ እንለዋለን። ስለዚህ በዚህ ጊዜ በዘኒዝ በምንለው ኬዝ ማለት ነው። ቫኒሽንግ ፖይንት 3 ደግሞ ከሆራይዘን ላይን በታች ሊሆን ይችላል። በዛ ጊዜ ደግሞ ኔዲር እንለዋለን። ከስር ሲሆን ማለት ነው ኔዲር እንለዋለን ማለት ነው። ስለዚህ ሞስትሊ የምንጠቀመው የአርኪቴክቸራል ቢልዲንጎችን ለመስራት ነው ማለት ነው። ስለዚህ እነዚህ 1.2 ፖይንት 3 ፖይንት ፐርስፔክቲቭን
ለማጠቃለል ያክል ለምሳሌ አንድ ኪዩብ እንስራ የፐርስፔክቲቭ ኮንሰፕት ያለውን ኪዩብ እንስራና በዛ ምሳሌ ማየት እንችላለን ይህ ኪዩብ እንደምትመለከቱት በ3 ዳይሜንሽን ነው እኛም በ3 ዳይሜንሽናል ዓለም ላይ ነው የምንኖረው ይህ ማለት ምንድነው ዊድዝ ያለው ሌንግዝ ያለው እና ሄት ያለው አካል ላይ ነው የምንኖረው ማለት ነው ዓለማችን ይህንን ለማጠቃለል ምንድነው በ1 ፖይንት ፐርስፔክቲቭ ጊዜ ዊድዝ ላይ ከቫኒሺንግ ፖይንት እዚህ ጋር የምንመለከተው ቫኒሺንግ ፖይንት አለ ከቫኒሺንግ ፖይንት ከተነሳ ዲያጎናል መስመር ላይ ነው የሚያልፈው ስለዚህ ሁሉ ጊዜ ዊድዛችን ይሄ ዊድዝ የምንለው ነገር ከቫኒሺንግ ፖይንት ከተነሳ ዲያጎናል መስመር ላይ ነው ሁሉ ጊዜ የሚያርፈው ማለት ነው ሌላው ሌንግዛችንና ሄታችን ደግሞ ቀጥ ያለ መስመር ሆኖ ይቀራል ወይም በዲያጎናል ላይናችን ላይ አያርፍም ማለት ነው በ2 ፖይንት ፐርስፔክቲቭ ጊዜ ደግሞ እዚህ ጋር እንደምንመለከተው እዚህ ጋር ሌንግዝ አለን ዜን ይሄ ዊድዝ አለን ዜን እዚህ ጋር ሄት አለን ሌንግዝ ከመጀመሪያው ቫኒሺንግ ፖይንት ከተነሳ ዲያጎናል መስመር ላይ ያርፋል ዊድዛችን ከሁለተኛው ቫኒሺንግ ፖይንት በተነሳ ዲያጎናል መስመር ላይ ያርፋል ሄት ደግሞ እዚህ ጋር እንደምትመለከቱት ቀጥ ያለ ሆኖ ይቀራል ወይም በዲያጎናል ላይናችን ላይ አያልፍም ማለት ነው እዚህ ጋር ደግሞ 3 ፖይንት ፐርስፔክቲቭ ላይ ደግሞ እንደምትመለከቱት ሌንግዝም ዊድዝም እዚህ ጋር እንደምትመለከቱት ሌንግዝም ዊድዝም ሄት የምንለው ነገርም በአጠቃላይ ከሶስቱም በተነሳ ቫኒሺንግ ፖይንት ነው የሚያርፈው እዚህ ጋር እንደምትመለከቱት ሌንግዝ ከቫኒሺንግ ፖይንት 1 በተነሳ ዲያጎናል መስመር ላይ ያርፋል ዊድዝ ከቫኒሺንግ ፖይንት 2 በተነሳ መስመር ላይ ያርፋል ሄት ደግሞ ከቫኒሺንግ ፖይንት 3 በተነሳ ዲያጎናል መስመር ላይ ያርፋል ማለት ነው ስለዚህ ይህ ቀላል መንገድ ነው 1 ፖይንት 2 ፖይንት እና 3 ፖይንት ፐርስፔክቲቭን በቀላሉ ለመረዳትና ለመያዝ ማለት ነው ስለዚህ በዚህ መልኩ እንረዳው ስለዚህ 3D ኢሜጅን በ2D ሰርፌስ ላይ ለማሳረፍ ፐርስፔክቲቭ ትልቅ ሚና ነው የሚኖረው ለማንኛውም ድሮይንግ ወይም ስኬች ቁልፍ ነገር ነው ማለት ነው ሌላው ሪያሊስቲክ የሆኑ ሲኖችን ወይም ትዕይንቶችን ለመስራት እጅግ ጠቃሚ ነገር ነው ስለዚህ እነዚህ 3 ታይፕ ኦፍ ፐርስፔክቲቭን በደንብ ማወቅ ይጠበቅብናል ማለት ነው በቀጣዩ ቤዚክ ጂኦሜትሪ ነው የምንመለከተው ማለት ነው